piena per ele. Wow. Mănânci grele în cea sale. Aia. Cicrile, cicrile. Bacă sunt ei, nu e interesant la cicrile, nu mă da să ușim. Ești. Ala ca e un cam să l-am mutat și bine. Din ești. Cu diva la din ești. Așa? O să l-am mutat și? Bine, o spizare cu urmă de să l-ar lucru că e din ești. Nu s-a l-am. Să l-am tu un mai l-am. A, din ești. Să l-am și ne vedem că ziua fiind în cine vedem cu tine am un măcar. De erau cât de nu ani, cât tine ani, de nu cum este ne. Adică mă nu i-am mâncat la cale, ești o primul mai la paie. Adică așa am tăndăsit, mă merese. እንደዚህ መልካም ሰው ሪኩ ከተበቁ በላይ ነው መልካም ሰው ነው ስመኝ የሚነበረው ይሄ ነው አሁን እኔ ይሄን ነገር እንዴት ነው ማረግ ራስዎ እኔ ጋር ያለው ነው ወንድ ረውዳ ነው ማልቋ ይሄን የያለቀ ቀኖች ቀናቶች ምን መለስ ምን ተመልሰው የሚመጣው ነው ቢሆን ነው ማምጣት ዋናው ይገባው ነገር ሰላሳ ቀን ስለ ጾም ብቻ አይደለም የአንድ ቀን ጾም ራሱ ከልብ አላህ ይቅርታ ጠይቀህ ከሆነ ሁሉ ነገር ይመለሳል። ያ ሁሉ ነገር አልፎ ያ ሁሉ ችግር ራሱ አሳልፋል። ይሄ በቃላት ያስተምርህ ስለፈለገ ነው። ስለዚህ ያስተምርህ ፈለገ አስተማረ። አንተ ደግሞ ከዛ ነገር ተማርከረ። በቃ ያው እዚህ ብቻ ቁጭ ብለህ የሆነ እንድታስብ ያለፈውን ጥፋት እያሰብክ ነው። ውስጥ እንድታስብ ቃላት ነው የሚፈልጉሽ። በቃ አንተ አዲስ ሰው ሆነሃል። እሱ ነው አቃለው በዚህ ረመዳን ውስጥ እኔ ስንት ሰዎችን እንዳስናደድኩ እኔ ነው ማለት ስንት ሰዎችን እንዳስናደድኩ እንደምናደድ ያረኩት እኔ ነው ምንድን ይቀርላ አንቺ ለፍቶ የመጡ ሰዎች ውጥ አብዬ ለምግብ ብዬ ውጥ ለገንዘብ ብዬ አዱንያ ዘጠኝ ማሆን ሰው ወይም በሌላ ዋና ተማከረ ብዬ ከዚያ ዋና እኮ መማር ነው ሳይማሩ መጥፋት ነው በዛው መቀጠል ነው መጥፎ አሁን አንተ ደግሞ ፍርቱን ሊራስ ነው ተቀይራል አልহামዱሊላህ ስለዚህ ጥሩ ነገር ነው ምንም እንትን ምን ነገር የለም ኢንሻአላህ እኔ ደግሞ እንደዚህ ተቀይራ ስለያየው በጣም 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 ደስ ይላል እኔ በጣም ደስ ይላል አልহামዱሊላህ አሁን ደግሞ አረፈለ እኛ ግዴታ ሰው ለመምራት ሀብታም ሚሊያርዴር ምናምን መሆን የለብንም ካለ ላይ ማካፈል ነው ዋናው ነገር ስለዚህ በጣም ደስ ይላል እሺ ካላስ ሰው ተቀበላለሽ በቃ ታማ እሺ ያንተ ጓደኞቼ በቃ ትዘራቸዋለህ ዛሬ ይምጡ ተስፋቸው ነው ማለት ይምጡ ይምጡ ዘክረዋል ያለ ሰው ማንቺ የጎደለ ነገር አንተ ለምን ለጫመት ነው ላለኝ ጎደለ ነገር የለ ትጋደ ይወጣ አዎ ሆነ ትንሽ ነው አመጣው ታይ ታይ ወጥቶ ምንም አልፈልግም ያለ ምንም አልፈልግም አሁን በቃ አንተ ለሽ ነገር ይወጣል ቢሉ አደረ
የበላ ነው ዱሩ ቋት ምርጋ ያለ ኮሉ ይላል ፈልጋላችሁ እንጠራ ነገር አለ? አረ ምንም የቀረ ነገር የለም። በጣም እናመሰግናለን። አገም ነው። እሺ እሺ በቃ ሌላ ጊዜ ሙለም ነውና እኔ ጋር አረ ማለት ያው ትንሽ ጊዜ የቀረውና ይሄደ ነው። ስለዚህ አብረን እናሳልፍ ደስ ይላል። ረመዳን ነው ለቀረው ጊዜ። አረ ችግር የለም ሁሌም አብረን አለ አይደል እንዴ? ከእንግዲህ በኋላ ብቻ ብቻ ማብራት ቀርቷል። የለም እኛ እንደዛ ተሰባስበን አብረን ማብላት ነው። ከድሮ ጸባይ አሁን ተረውጣ አሁንም ጥሩ ሰው መሆንን አላህን እናመሰግናለን። አሁን ጥሩ ጤና ጥሩ አምሮ ይስጥክ ጥሩ አሳብ ይስጥክ አሁንም ጥሩ ደግ ደግ ሰው ያድርግ። አሁንም ለሰዎች ለምስኪኖች መታስበላ ያድርግ። አሁንም ደግሞ ፈጣሪ ዘና አርጎ ፈታ አርጎ አሁንም ይስጥክ ለእግርህ የቤት መኪና ቤታችን በላ ይፈልጋችሁ ነገር አላህ ይስጣችሁ። አሁንም ደግሞ አንተ የቀየርከ ፈጣሪ አብዲ የቀየረ ፈጣሪ አሁንም የኛንም ይቀየረን ለምስኪን እንድናስበላ ያድርገን። አሁን ምን እናደርጋለን? አብዲ የቀየረ ፈጣሪ የኛንም እንደምን ቀይረ ተስፋ እናደርጋለን። እናመሰግናለን። ጤና አስጣችሁ ፍቅር አስጣችሁ አላህም ሰላም። በጣም እናመሰግናለን። ሰከረ ለብስከረ አሁን ትሄዳላችሁ? አሁንም ትንሽ የኛም ወጣ ወጣ እንላለን። ያው ደሮችን ሰዎችም ይየርን እንዴ ነው በቃ ሌላ መስያን ያን ታይካለን። አሁን ትሄዳላችሁ? በቃ አይዶ እሺ እሺ እንላለን።